መነሻዬና መድረሻዬ የሕይወቴ ምንጭ የመኖሬ ትርጉም Be online. Stay connected. Oyamasanera mura mamae. በመንፈሳችሁ ስትሬች አርጉ እሱን ለመንካት በመንፈሳችሁ ስትሬች አርጉ ወደ እሱ ገስግሱ። ኤራማናማስ ባርከን በራስህ ባርከን በመገኘት ባርከን። In your presence is the fullness of joy. Hallelujah, hallelujah. Oh, radiamos in the ra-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 
Better than
you're working. Thank you.
Ante, ay, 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 ay,
እግዚአብሔር ተረት አይደለም ያለፈም ታሪክ ሚወሳ ነገር ባህልና ስርዓት የሃይማኖት መቀመር እርሱ እግዚአብሔር ነው እግዚአብሔር ነው እግዚአብሔር ነው ሁሉን የፈጠረ ሃሌሉያ ብቻውን እውነተኛ አምላክ የሆነ እርሱ እግዚአብሔር ነው እግዚአብሔር ነው እግዚአብሔር ነው ሁሉን የፈጠረ ብቻውን እውነተኛ አምላክ የሆነ እርሱ ማለት እርሱ እግዚአብሔር ነው እግዚአብሔር ነው እግዚአብሔር ነው ሁሉን የፈጠረ ብቻውን እውነተኛ አምላክ የሆነ እርሱ ማለት እርሱ እግዚአብሔር ነው እግዚአብሔር ነው እግዚአብሔር ነው ሁሉን የፈጠረ ብቻውን እውነተኛ እርሱ እግዚአብሔር ነው እግዚአብሔር ነው እግዚአብሔር ነው ሁሉን የፈጠረ ብቻውን እውነተኛ አምላክ የሆነ እርሱ ማለው እርሱ እግዚአብሔር ነው እግዚአብሔር ነው እግዚአብሔር ሁሉን የፈጠረ ብቻውን እውነተኛ አምላክ የሆነ እርሱ ማለው እርሱ እግዚአብሔር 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 ሁሉን የፈጠረ ብቻውን እውነተኛ አምላክ እርሱ እግዚአብሔር እግዚአብሔር ነው እግዚአብሔር ነው ሁሉን የፈጠረ ብቻውን እውነተኛ አምላክ የሆነ እርሱ ማለት እርሱ እግዚአብሔር እግዚአብሔር ሁሉን የፈጠረ ብቻውን እውነተኛ አምላክ የሆነ እርሱ ማለት እርሱ
ሜንታል ሄልዝ ችግር ያለባቸው ሰዎች አእምሯቸው ሲፈወስ በመንፈስ ያያል። የፈውስ መንፈስ ወደ ጉባኤያችን ገብቷል። ሜንታል ሄልዝ ፕሮብለም ያለባቸው ሰዎች ከህልውናው የተነሳ ከላያቸው ላይ ተኖ ሲሄድ ሲፈወሱ፣ ሜንታል ሄልዝ ፕሮብለም ያለባቸው ሰዎች ሲፈወሱ በመንፈስ ያያል። በተለይ ደግሞ መጨረሻ አካባቢ በዚህኛው አንግል መጨረሻ አካባቢ ላይ ሰዎች ሲፈወሱ ያያሉ። ከሜንታል ሄልዝ አት ፋር ባክ እዛ አካባቢ ላይ አያለውን ሜንታል ሄልዝ ፕሮብለም ያለባቸው ሰዎች ኮምፕሊትሊ ሲፈወሱ በመንፈስ ያያል። Receive your healing in the mighty name of Jesus. Receive your healing in the mighty name of Jesus.